ይህ የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ክብር አባታችን ሊቀ ተጓን ደብረ መስቀል ኃይለ መስቀል ያስተምሩናል። አሁን ወደ ክብር አባታችን ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድና በአባታችን በአቡነ ገብረ መንፈስ ቅዱስ በቅዱስ ጴጥሮስና ጳውሎስ ጥሪና መልጃ በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። ሩጫዬን ጨርሻለሁ በሉ እስቲ። ሩጫዬን ጨርሻለሁ። ሃይማኖቴን ጠብቄያለሁ። አንደኛ ጢሞቴዎስ ምዕራፍ 5 ላይ ታገኙታላችሁ። አንድ ሰው ሩጫዬን ጨርሻለሁ ሲል ምን ማለቱ ነው ስንል ሩጫ መጨረስ ሞት መጣ ማለት ነው። እቺ ሞት ታስፈራለች አይደለ? አቤት ጭንቀት! አይዟችሁ ሞት አትፍሩ። ሞት ለሃጥ ብቻ ነው የሚያስፈራው። እሺ ጻድቃን ልብ አምላክ ዳዊት እንዳለው አው ዋላ ወደ ውሃ ይናፍቃል እኔም ወደ አንተ እናፍቃለሁ። መቼስ እደርሳለሁ? መቼስ ፊትህን አያለሁ? መቼ ተወስደኛለህ ይላሉ ነው የሚጸልዩ። እነዚህ ቅዱሳን ወደሱ ለመሄድ ለመሰብሰብ ዘላለማዊ ህይወት ለማግኘት ሁልጊዜ የሚጥሩ አው ሞትን በደስታ የሚቀበሉ ጻድቃን ናቸው። ስለዚህ ቅዱስ ጳውሎስ ግን መሞቱን አውቋል፣ መሰዋቱን አውቋል፣ መታረዱን አውቋል። እንደ በግ ሊታረድ ተዘጋጅቷልና ያንን አስቀድሞ ከእግዚአብሔር ዘንድ ስላወቀ ሩጫዬን ጨርሻለሁ አለ። ክብር ምስጋና ለመድኃኒዓለም ይሁን። ሩጫዬን ጨርሻለሁ። እንግዲህ እንደነገርኳችሁ ነጋዴም ይሮጣል፣ ገበሬም ይሮጣል፣ የመንግስት ሰራተኛውም ለስራ ይሮጣል። ሁሉም ሯጭ ነው። ምን ለማግኘት ነው የምንሮጠው ነው? ምክንያቱም እግዚአብሔር እንደነገረን እግዚአብሔር አምላካችን እንደነገረን አስቀድማችሁ የእግዚአብሔርን መንግስት ፈልጉ። ይህን ነው ሩጫ የሚባለው። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የእግዚአብሔርን መንግስት አግኝተው ዘላለማዊ ህይወት ለማግኘት የሚሮጡ ሰዎች ለዘላለም በደስታ ይኖራሉ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንግስት ፍለጋው አው ምንድነው ስንል አው ቅዱስ ጳውሎስ ሩጫዬን ጨርሻለሁ ሃይማኖቴን ጠብቄያለሁ አለ። ያንንም የጽድቅ አክሊል ጌታ ኢየሱስ ክርስቶስ ይሰጠኛል አለ። ክብር ምስጋና ለመድኃኒዓለም ይሁን። አያችሁ ቅዱስ ጳውሎስ የሮጠበት መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስበክ ለማስተማር አው ጠማሞችን ለማቅናት በጣዖት ያመልኩ የነበሩ ሰዎችን ወደ እግዚአብሔር መንግስት ለማስገባት በመታሰርም በመገረፍም በመሰደድም የእግዚአብሔርን መንግስት ሰብኳል። ደስ ይበላችሁ። እግዚአብሔር ይመስገን። እሱን ነው እንግዲህ ልብ በሉ፣ ለእግዚአብሔር መንግስት ለመሮጥ የታደለ ሰው ነው። የእግዚአብሔር መንግስት ለማግኘት ሰማያዊ ህይወትን ለማግኘት የሮጡ ሰዎች እድለኞች ናቸው፣ እድለኞች ናቸው። ምክንያቱም ስጋዊ ሩጫ ስላለ፣ ስጋዊ ፍላጎት ስላለ፣ ስጋዊ ምኞት ስላለ፣ የኃጢአት ሩጫ ስላለ፣ ጣዖት በማምለክ የተደሰቱ ብዙ ናቸው። ስለዚህ ግን ከዚህ በድንቅ አጠራር እንደ ቅዱስ ጳውሎስ ተጠርተው አዎ ለእግዚአብሔር መንግስት የተሽቀዳደሙ እድለኞች ናቸውና አመስግኑ እግዚአብሔርን። ክብር ምስጋና ለሱ ይሁን። ምናልባት መዘግየታችሁ፣ በኃጢአት መኖራችሁ፣ ሳትጠሩ መቆየታችሁ፣ አዎ በቤቱ ያልተመላለሳችሁ፣ በኃጢአት የተመላለሳችሁ፣ ለንስሐ ሳትበቁ የኖራችሁ ሰዎች እንደ ቅዱስ ጳውሎስ በድንገት እግዚአብሔር ይጥራችሁ።
አሜን በሉ። ቅዱስ ጳውሎስ ቤተክርስቲያን አሳዳጅ ነበር። ቅዱስ ጳውሎስ በቤተክርስቲያን ላይ ድንጋይ ወርዋሪ ነበር። ቅዱስ ጳውሎስ በሽፍትነት የወንበዴዎች አለቃ ነበር። ጉልበተኛ ነበር። ኃይለኛ ነበር። ቅዱሳን ሐዋርያትን በማሳደድ አንደኛ ነበር ቅዱስ ጳውሎስ። ስለዚህ ቅዱስ እስጢፋኖስ በድንጋይ ተወግሮ ሲገደል ቅዱስ ጳውሎስ የጀግኖች አለቃ ተብሎ የነሱ ንብረትና ዕቃ የሚጠብቅ አንደኛ ነበር ቅዱስ ጳውሎስ። ስለዚህ ቅዱስ ጳውሎስ ለዛ ለኦሪቱ ሕግ ለዛ ላልተለወጠው ሕግ ያዲሱን ወይን ጠጅ ላልጠጣው ሕግ በጣም ጎበዝ ነበር። ለዛ ሰራተኛ ነበር። ነገር ግን እግዚአብሔር ጉብዝናውን ትጋቱን ብርታቱን እምነቱን ጽናቱን አየና ወደ አዲስ ኪዳን እግዚአብሔር ጠራው። ክብር ምስጋና ለመድኃኔዓለም ይሁን። ያንን የአዲስ ኪዳን ሐዋርያ የጌታን ደቀ መዝሙርት ሐዋርያውን ሊያሳድድ አሁንም ሊያስር አሁንም ሊደበድብ ሲወጣ በድንገት በመሐል ሜዳ ላይ እግዚአብሔር ሳውል ሳውል ለምን ታሳድደኛለህ ብሎ ጠራው። ክብር ምስጋና ለመድኃኔዓለም ይሁን። እኛንም ከኃጢአት ዓለም ከጠፋንበት ዓለም እግዚአብሔር ይጥራን። አዎ ወደ እኔ ኑ ይበለን፣ ንስሐ ግቡ ይበለን፣ በደጁ እንድንመላለስ ያድርገን፣ ለሥጋው ለደሙ ያብቃን። ቅዱስ ጳውሎስም ይህ ድምፅ የማን ነው? ማን ነው? ከዛ በፊት አያውቀውም። ሰምቶትም አይቶትም አምኖም አልተቀበለምና ይህ ድምፅ ሰማው ዘንድ የማን ነው አለ። እኔ የምታሳድደኝ የናዝሪቱ ኢየሱስ ነኝ አለ። ክብር ምስጋና ለመድኃኔዓለም። የምታሳድደኝ የናዝሪቱ ኢየሱስ የድንግል ማርያም ልጅ ነኝ አለው። ቅዱስ ጳውሎስ በዛ በሄደበት ሜዳ ላይ ሁለት አይኖቹ ተጋርደው ተኛ። ማየትም አልቻለም። ያ በፊት ተጋርዶበት የነበረ ኢየሱስ ክርስቶስን እንዳያውቀው ኢየሱስ ክርስቶስን እንዳያምን ኢየሱስ ክርስቶስን እንዳይከተል አድርጎት የኃጢአት መጋረጃ ጋርዶት ነበር። አይኖቹ ሁለት አይኑ የማያይ ሆነ። በዚህን ጊዜ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ታዲያ እኔ ኃጢአተኛ በደለኛ ምን ላድርግ? ወዴትስ ልሂድ አለው። ምን እንደምታደርግ ወዴትም እንደምትሄድ አሁን እየመሩ ወደምታሳድደው ሐዋርያ ልትደበድበው ልታስረው ወደ ነበረበት ሐዋርያ አሁን ይወስዱሃል አለው። እየመሩም ቅዱስ ጳውሎስን ወደ ሐዋርያው አደረሱት ይላል። ክብር ምስጋና ለመድኃኔዓለም ይሁን። ያን ጊዜ እግዚአብሔር መዶሻ ሰጠው። የአዲስ ኪዳን መዶሻ። አይኖቹ ተገለጡ። በአይኖቹ ላይ ያሉ የኃጢአት ቅርፊት ተቀርፈው ወደቁ ይላል። ደስ ይበላችሁ፣ እግዚአብሔር ይመስገን። ያን ጊዜ ኢየሱስ ክርስቶስን አይቷል። ያን ጊዜ ጌትነቱን አይቷል። ያን ጊዜ ክብሩ ተገልጾለታል። ይህን ጊዜ ነበረ ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነው? ረሃብ ነው? ሰይፍ ነው? መራቆት ነው? ከክርስቶስ ፍቅር የሚለየኝ ማን ነው አለ። ክብር ምስጋና ለመድኃኔዓለም። ከጌታ ከኢየሱስ ክርስቶስ የሚለየን ኃጢአት ብቻ ነው። ስለዚህም ኃጢአት ከጌታ ኢየሱስ ክርስቶስ ይለያል። ረሃብም ቢሆን ሰይፍም ቢሆን መከራም ቢሆን መራቆትም ቢሆን ከዚህ በኋላ ከጌታ ኢየሱስ ክርስቶስ የሚለየኝ ማንም የለም አለ። ክብር ምስጋና ለመድኃኔዓለም። ማንም የለም አለ። የአዲስ ኪዳን መዶሻውን ያዘ። ስለ ጌታ ኢየሱስ ክርስቶስ መስበክ ጀመረ። ጥበበኛም ነበረ።
ጥበብም እግዚአብሔር አብሮ ሰጠው። ክብር ምስጋና ለመድኃኔዓለም ይሁን። ለቅዱስ ጳውሎስ ጥበብም አብሮ ሰጠው። መታገስን፣ ጥበብን እንዴት መስበክ፣ እንዴት ማስተማር፣ ተመሳስሎ እንዴት ሰዎችን መመለስ እንዳለበት እግዚአብሔር አብሮ ጥበብ ሰጥቶት ነበር። በአራት እግራቸው ከሚሄዱ ሰዎች ጋር በአራት እግሩ ይሄድ ነበር። አራት እግር በራቁታቸውን የሚኖሩ በአራት እግር እንደ ጅንጀሮ የሚሄዱ ሰዎች አገኘ። እንደነሱ ራቁቱን በአራት እግር መሄድ ጀመረ። ጥበበኛ ነው። እንዲህ እኮ መቆም አለ አላቸው። በሁለት እግሩ ቆመና መቆም እኮ ይቻላል አላቸው። እስቲ ቁሙ እንደኔ አላቸው። ቆሙ። ከዛ በኋላ በሁለት እግራቸው እንዲቆሙ ልብስ እንዲለብሱ ክርስቲያን እንዲሆኑ አድርጓቸዋል ቅዱስ ጳውሎስ። ክብር ምስጋና ለመድኃኔዓለም። የክርስትናን ሕይወት ቅዱስ ጴጥሮስ ጠንካራ ነው፣ ችኩልም ነው፣ ጨካኝም ነው። አዎ ለሕይወቱም አይሳሳምና ቅዱስ ጳውሎስ በጥበብ ቅዱስ ጴጥሮስ በኃይል እነዚህ ደግሞ ወደ ወንጌል ስብከት ሲሄዱ ቅዱስ ጴጥሮስ እንደነገርኳችሁ በኃይል ሲሆን ቅዱስ ጳውሎስ ደግሞ በጥበብ ገባ እና ቅዱስ ጴጥሮስ በጌታችን በመድኃኒታችን በኢየሱስ ክርስቶስ አምናችሁ ተጠመቁ እያለ ሲሰብክ ይሄ አዲስ ትምህርት ነው። እንዴት ይሆናል ብለው ቅዱስ ጴጥሮስን በዱላ በድንጋይ ቀጥቅጠው ሲጥሉት ቅዱስ ጳውሎስም ሄዶ ቅዱስ ጴጥሮስን በጥፊ መታው። እኔም የእናንተ ተባባሪ ነኝ አለ። ጥበበኛ ስለሆነ እኔም የእናንተ ተባባሪ ስለሆንኩ አዎ መምታት አለብን አለ። ግን ቀጥቅጠው ለሞት እስኪቀርብ ድረስ ጣሉትና አንድ ነገር ግን አላላቸው። እስቲ ይሄ ኢየሱስ ክርስቶስን የሚሰብከው ሐዋርያ ከሆነ እስኪ አንድ ሙት ያስነሳ፣ የሞተውን ሬሳ አምጧል። አዎ ጥበቡ በጣም ኃይለኛ ነው። እንግዲህ የቅዱስ ጳውሎስ ጥበብ ነው። ጴጥሮስ ግን አልመሰለውም። ከነሱ ጋር የተባበረ መስሎት ነበር። መንፈስ ቅዱስ ግን ስራውን ይሰራ ነበር። ከዛ በኋላ አንድ ሙት ሲያመጡለት ያንን ሙት ቅዱስ ጴጥሮስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በጌታዬ በኢየሱስ ክርስቶስ በናዝሪቱ በኢየሱስ ክርስቶስ ስም ተነስተ ተመላለስ አለው ሬሳውን። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። ቅዱስ ጴጥሮስ አዎ ያንን ሙት ሲያስነሳው ቅዱስ ጳውሎስ እናንተ አላቸው፣ እናንተ እኔ በዚህ ሰው አምላክ አምኛለሁ አለ። ክብር ምስጋና ለሆነ እውነት ነው። ሙት የሚያስነሳ ከእናንተ አላገኘሁም። ይህ ሰው ግን ቀጥቅጠን ገለን ጥለነው ይኸውና ሙት አስነስቷል። ስለዚህ በእሱ አምላክ በናዝሬቱ በኢየሱስ ክርስቶስ አምኛለሁ አለ። ሁሉም ሶስት ሺህ ነፍሳት አምነናል ብለው ተጠመቁ። ክብር ምስጋና ለመድኃኔዓለም። አዎ እንደዚህ ነበር የሚሰሩ። ጥበብም ተሰጥቶታል። ቅዱስ ጳውሎስ ይህን ሁሉ እየሰራ የቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መዶሻ ሆነ። ክብር ምስጋና ለመድኃኔዓለም። አዎ ያንን እውነተኛ የክርስቶስ አገልጋይ የሆነው ቅዱስ ጳውሎስ በመጨረሻ እንግዲህ ይህን ሁሉ ሲያደርግ ከቆየ ካስተማረ በኋላ ቅዱስ ጳውሎስ ጊዜው መድረሱን እግዚአብሔር ገልጾለታል። ስትጸልዩ፣ አዎ ወደ እግዚአብሔር ስትቀርቡ፣ አዎ ንስሐ ስትገቡ እግዚአብሔር መሞቻችሁን ቀን ያሳውቃችኋል። መቼ እንደሆነ ይነግራችኋል። ለቅዱስ ጳውሎስ ሩጫውን መጨረሱን ገልጾለታል። ስለዚህ ይቺ ቀን የቅዱስ ጳውሎስ የሩጫው መጨረሻ ነበረች። እለት እለት አለ ቅዱስ ጳውሎስ፣ እለት እለት እንደ በጎች እንታረዳለን አለ። እለት እለት ስለ ክርስቶስ በጥፊ እንመታለን አለ። እለት እለት ስለ ክርስቶስ እንራባለን፣ እንጠማለን። ረሃብም እናውቃለን፣ ስደትም እናውቃለን፣ መከራም እናውቃለን። አዎ መታሰርም መገረፍም እናውቃለን። ስለዚህ ስለ ክርስቶስ ያልሆነው ነገር የለም አለ። እለት እለት እንታረዳለን አለ። እንደ በግ እንታረዳለን አለ። ስለዚህ ቅዱስ ጳውሎስ ሃይማኖቱን ጠብቆ ሩጫውን ሲጨርስ አጋድመው እንደ በግ
አርደውታል እነሆ ሰማያዊ አክሊል ወርዶለታል ደስ ይበላችሁ ክብር ምስጋና ለመድኃኒዓለም ለሱ ብቻ አይደለም እረን ነበረችው ለሷም ሶስት አክሊል ወርዶላታል ከመመሪያ ተለዩኝ እረዱኝ ብላ አው አንገቷን ስለሰጠች ሶስት አክሊል ለሷ ደሞ ወርዶላታል ክብር ምስጋና ለመድኃኒዓለም ይሁን እግዚአብሔር አምላክ እንዲህ ይላል እስከ ሞት ድረስ ባሉ የታመንከውን የህይወት አክሊል እሰጣለሁ ይላል ክብር ምስጋና ለመድኃኒዓለም ይሁን እስከ ሞት ድረስ መታመን ያስፈልጋል እስከ ሞት ድረስ በሃይማኖት መቆም ያስፈልጋል እስከ ሞት ድረስ በእግዚአብሔር ፊት መታመን ያስፈልጋል ይህ ዓለም አላፊ ነው ይህ ዓለም ጠፊ ነው ይህ ህይወት ፈራሽ ነው ስጋ ወደ አፈር ነፍስ ወደ እግዚአብሔር ስትሄድ እማታፍርበት ጸጋ ያስፈልጋል እንዳትሸነፍ ያስፈልጋል ወደ እሳት እንዳትጣል ያስፈልጋል ይቺ የተራበሽ ነፍስ ምግብ ያስፈልጋታል ይቺ የተራበሽ ነፍስ እንደ ቅዱስ ጳውሎስ መጥገብ አለባት ቅዱስ ጳውሎስ ስለ አምላኩ መከራ ተቀበለ ስለ አምላኩ መከራ ተቀበለ እስከ ሞትም ታመነ ታረደ በሃይማኖቱ ግን አላፈረም የቅድስናውን አክሊል ተቀበለ ደስ ይበላችሁ ክብር ምስጋና ለመድኃኒዓለም ነው ቅዱስ ጴጥሮስ ደግሞ አንተ ጴጥሮስ ነህ በዚህች ዓለት ላይ ቤተክርስቲያኔን እሰራታለሁ የገሃነም ደጆች አይችሏትም በምድር ያሰርከው በሰማይ የታሰረ ይሆናል በምድርም የፈታው በሰማይ የተፈታ ይሆናል ተብሎ የመጀመሪያው ፓትርያርክ ተደርጎ የተሾመው ቅዱስ ጴጥሮስ ነው ደስ ይበላችሁ ክብር ምስጋና ለመድኃኒዓለም ነው እንግዲህ ወገኖች ብዙ ሰዎች ኃጢአታቸው ሲበዛ በደላቸው ሲበዛ አዎ ክህደት ሲመጣባቸው ፈተና ሲመጣባቸው ኃጢአት ሲጥላቸው እነሆ እግዚአብሔር አዎ ተጸጽተው አልቅሰው ንስሐ ቢገቡ አዎ ጸጋ ይበዛላቸዋል አለ ክብር ምስጋና ለመድኃኒዓለም ይሁን ቅዱስ ጴጥሮስ እንዲህ አለ አምላኬ ሽቅብ ተሰቅሏል እንደ ብራና ተወጥሮ ወደ ላይ ነው ተሰቀለው እኔን ግን ዘቅዝቃችሁ ስቀሉኝ እኔ ኃጢአተኛ በደለኛ ስለሆንኩ ዘቅዝቁና ስቀሉኝ አለ ያን ጊዜ ዘቅዝቀው ሰቅለው ገደሉት ይላል ቅዱስ ጴጥሮስን የቅዱስ ጴጥሮስና የቅዱስ ጳውሎስ ሩጫቸውን የጨረሱበት በሰይፍ የተመተሩበት ተሰቅለው የተገደሉበት እነሱ ናቸው ክብር ምስጋና ለመድኃኒዓለም ይሁን ይህ በዓል ይሄ ነው ታሪኩ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው ይህ የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በተለያየ ዓለም ክፍል ሆናችሁ ይህንን መርሃ ግብር እየተከታተላችሁ ያላችሁ የቅዱስ ቤተክርስቲያን ልጆች የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወዳጆች ለዚህ ለታላቁ በዓል እንኳን አደረሰን አደረሳችሁ ዛሬ እንግዲህ አዲሱን በዓል በተመለከተ በዚህ የምትመለከቷቸው ተላላቅ ሊቃውንት ቤተክርስቲያን ልጆች ፕሮግራሙን ከነሱ ጋር እናሳልፋለን ማለት ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተክህነት የሊቃውንት ጉባኤ አባል የሆኑት ሊቀሊቃውንት ዮሴፍ ደሳለኝ ዛሬ አሁን በቀኝ በኩል ያሉት እንግዳይ ናቸው እንደዚሁም ደግሞ ጋቢ ሐዲስ ዳንኤል በሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የመጽሐፍ መምህርና እንደዚሁም የስብከተ ወንጌል ኃላፊ ናቸው ባሉት ሁለቱ እንግዶች ጋራ ፕሮግራማችንን አዲሱን ዓመት በተመለከተ ወደ እናንተ ይዘን እንቀርባለን ማለት ነው። በተለያየ ዓለም ክፍል ሆናችሁ እየሰማችሁኝ ያላችሁ የእግዚአብሔር ቤተሰቦች እንኳን አደረሳችሁ እንግዶች እንኳን ሰላም መጣችሁ ፕሮግራማችንን ጀምረናል እንግዲህ አዲስ ዓመትን በተመለከተ ከእናንተ ቤተክርስቲያን የምትፈልገውን ለልጆቹ እንድታስተላልፉልኝ ነው ዛሬ በዚህ መርሃ ግብር ላይ የተገናኘ ነው። አዲሱን ዓመተ ምሕረት የምንቀበልበትና የምንረዳበት ነው። በሊቃውንቱ አመት አነጋገር አዲስ ዓመት ምንድን ነው?
ሊቀሊቃውንት ከርሶ እንነሳስኪ። እሺ አመሰግናለሁ። ያው እንግዲህ አመት መጀመሪያ አመት የሚለውን ስናየው አመት የምንለው ያው የብዙ ጊዜያት ጥርቅም ነው፣ አጠቃላይ ጥቅል ሐሳብ ነው ማለት ነው። እንግዲህ ያው በስነ ፍጥረት ስንመለከተው መነሻው ለእያንዳንዱ ነገር ስነ ፍጥረት ነው። ያው ሀሊወተ እግዚአብሔር አለ፣ ሀሊወተ እግዚአብሔር ቀጥሎ እግዚአብሔር መኖሩ የሚረጋገጥበት ደግሞ ስነ ፍጥረት ነው ማለት ነው። ሐዋርያውም እንደተናገረው የታወቀ እግዚአብሔር በፍጥረቱ ነው። እንግዲህ ስነ ፍጥረት የተፈጠረበት ዋናው አላማው እነኚህን አመትን እለትን አውራሃን ሁሉ ነገር አካተን እግዚአብሔር መኖሩ የእግዚአብሔር ገናናነቱ ይህን ሁሉ ማድረግ እንደሚችል ያሳየበትና ካህሊነቱ ገናናነቱ ክብሩ መገለጫ ነው ማለት ነው። ስለዚህ ከዚህም ከስነ ፍጥረት አንዱ ራሱ ዕለት ስነ ፍጥረት ነው። ይህንን ስንመለከተው ያው በስነ ፍጥረት ስንመለከት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካል መጀመሪያ ማን ነው ሲባል እሁድ የሚለውን ቀን ነው የሚነግረን፣ ዕለት ነው የሚነግረን ማለት ነው። እንደገና እሁድን ደግሞ ስንመረምረው ወደኋላ ደግሞ ሰከንድ ያለ ማለት ነው። ሰከንድ ወደ ምን ያድጋል? እንግዲህ አንዱ አንዱን እየወለደ ነው የሚሄደው። በነገራችን ላይ በስነ ፍጥረት ዘይቤ ስንመለከት ከመላእክት በስተቀር የማይዋለድ ጾታ የሌለው የለም፣ ከመላእክት ውጪ ማለት ነው። ያን ስንመለከተው እጽዋት ራሱ ጾታ አላቸው፣ ይዋለዳሉ። እያንዳንዱ እንስሳቱ፣ አራዊቱ ሁሉም ይዋለዳል። በአንጻሩም ደግሞ እለት ይዋለዳል ማለት ነው። እንግዲህ ሰከንድ ደቂቃን ይወልዳል ማለት ነው። ደቂቃ ደግሞ እለትን ሰዓትን ይወልዳል። ሰዓት ደግሞ እለትን ቀንን ይወልዳል ማለት ነው። ቀን ደግሞ ወር ሳምንትን ይወልዳል። ሳምንት ደግሞ ወርን ይወልዳል። ወር አመትን ይወልዳል። አመት አዝማናት እያለ ይቀጥላል ማለት ነው። ስለዚህ እነኝ ስንመለከተው አሁን ከታች ጀምሮ ትንሹ ታላቁን እየወለደ ነው የመጣው ማለት ነው። አሁን በሌላው ስነ ፍጥረት ስንመለከተው ይዋለዳል ስንል ታላቅ ነው ትንሽን እየወለደ የሚሄደው። በዘመን ቀመር ስንመጣ ግን ታናሽ ታላቅን እየወለደ ይሄዳል። ለዚህም ነው ደቂቃ ሰከንድ ደቂቃን የወለደው። ደቂቃ ደግሞ ምን ወለደ? እለትን ወለደ። ሰዓትን ወለደ። ሰዓት እለትን፣ እለት ወርህን፣ ሳምንትን፣ ወርህን፣ አመትን እያለ የሚቀጥለው ታናሽ ታላቅን እየወለደ ነው የሚቀጥለው። ለየት የሚለው ከሌላው ስነ ፍጥረት በዚህ መንገድ ነው ማለት። ስለዚህ የነኝ ሁሉ ድምር አመት ተብሏል ማለት ነው። አዲስ አመት የምንለው ራሳችን ለህሊናችንን ለመልካም ነገር የምናዘጋጅበት እንደው ጥሩ ነገር የምናይበት ብለን በተስፋ የኖረው ህይወታችን እዚያ ስለደረሰ አዲስ እንለዋለን እንጂ ሁልጊዜ አመት አመት ነው፣ እለት እለት ነው። አሮጌም አዲስም ሊሆን የሚችለው የእኛ ስራ ነው ማለት ነው። አሮጌ ልናደርገውም አዲስ እናደርገውን የምንችለው። ስለዚህ በአጠቃላይ የነኝ ሁሉ ድምር አመት ይባላል ማለት ነው። መምህራችንን ድሜ ስጥልን። ወደ መጋቢ ሐዲስ መምህር ዳንኤል እንመጣለን ማለት ነው። ክቡር መምህራችን፣ እንደዚሁ አሁን መምህራችን ባብራሩት ሁኔታ ላይ እንግዲህ እያንዳንዳችን የምንገልጥበትና የምንረዳበት መንገድም የተለያየ ከመሆኑ አንጻር በእርስዎ በኩል አመት ምንድን ነው? ደግሞስ እንዴት ይጀምራል? እሺ፣ አመሰግናለሁ። በመጀመሪያ ሊቀ ሊቃውንት እንደገለጡት ነው ከምን ይጀምራል የሚለውን ከስነ ፍጥረት ጀምሮ ያለው ጀምሮ እንደተነሳና አመት እንደተባለ ከሰከንድ ደቂቃ፣ ሰዓት፣ እለት፣ ሳምንት፣ አውራህ፣ አመት ብለን እንደሄድ ገልጠውታል በሚገባ ማለት ነው። ግን አመት ስንል ሌላም ልንተረጉምለት እንችላለን። አሁን ያለ የመጀመሪያውን እይታ በሚገባ ገልጠውታል። አመት ማለት አሁን የምንጠቀምበት ነው ብለዋል እሳቸው። አመት በሌላ ትርጉም ከወሰድ ነው በዋናነት ሊቀ ሊቃውንት እንዳሉት የ365 ወይም 66 ቀናት ስብስብ እሱ ሆኖ እና በዚህ ውስጥ ደግሞ አራት ወር አዝማናት አሉት። እነዚህን የያዘ ሆኖ ግን አመት የሚለውን በዚያኛው ዘይቤ ብንተረጉሞ ባሪያ፣ ሰዎቹ የሚገለገሉበት፣ ሰዎቹ ስራቸውን የሚያከናውኑበት፣ ሰዎቹ የተለያዩ ቅዱሳ መንፈሳዊ ስራ የሚሆን ስጋዊ ስራ የሚሆን ሰርተው መንፈሳዊን ስራ ለእግዚአብሔር የሚሰሩበት፣ ስጋዊን ደግሞ ለራሳቸው የሚጠቀሙበት፣ እንደ ባሪያ የሚገለገሉበት እግዚአብሔር የሰጣቸው። ሲጀመርም ዘመን የተቆጠረው ለሰው ነው። ከሰኞ እስከ አርብ ድረስ አባቶች እንግዲህ ሊቀ ሊቃውንት በሚገባ ያውቁታል። በዘፍጥረት መጽሐፍ ምዕራፍ አንድ ላይ እንደተጻፈው ዕለታትን በአንድ ቀን ፈጥሮ መጨረስ እየቻለ እግዚአብሔር ወደ ስድስት ቀን የወሰደው ቀኖቹ መብዛታቸው ለምንድን ነው ከተባለ ለእኛ ጥቅም ነው። እኛ ስራችንን በበለጠ እናከናውንባቸዋለን፣ እንሰራባቸዋለን። ስለዚህ አመትን በባሪያ
ወስደን በባሪያ ዘይቤ ልንተረጉመው እንችላለንና እኛ ምንገለገልበት እኛ ምንጠቀምበት ስራችን የምንሰራበት የ365 ወይም 66 ቀናት ስብስብ በውስጡ የተለያዩ አዝማናት አሉ ተይተርሲያናችን እንደሚታወቀው ስለዚህ ይሄንን ያዘ ማለት ነው አመትም ይለው መምራችን መጋቢ አዲስ መምር ዳንኤል ለሰጡን ማብራሪያ ከልብና መሰግናለን። ሁለተኛው ጥያቄ የሚሆነው አውድ አመት ስንል ምን ማለታችን ነው መጋቢ ዲቀሊካውንት እስኪ ንገሩን። እንግዲህ ያው አውድ ማለት ያው ወደ ካለው የግዝ ግስ የተወሰደ ነው መዝወር ማለት ነው እንግዲህ ዞረ ነው ያው መዝወር ነው ሽክርክሪት ነው ምህዋር ማለት ነውና አውድ አመት ስንል እየዞረ የሚመጣ ማለት ነው። እና አጠቃላይ ያው የራሱ የሆነ ምህዋር ያለው ስንል ያው ቀድም መምራችንም መጋቢ ሐዲስም እንደገለጡት ቀድመንም እንደሐሳብ እንዳነሳ ነው አውዳ መስነን እነኛ እንግዲህ አጠቃላይ አመቱ ተካቶ አውራህም ለታትም ተካቶ እዚ ላይ ሲደርስ እነኚህ ያለፉት አልፈው ሌላዎቹ ሲተኩ ደግሞ በዚ ላይ ሽግግር የምናደርግበት መሰላል ምህዋር መንቀሳቀሻ ማለት ነው ይሄን ነው የሚነግረን ማለት ነውና በአጠቃላይ አውዳ መስነን ያው ይሄን ነው የሚገልጽልን ከዚህ ውጪ ምንም ብዙ እንትን የለውም። በዚህ መካከል ደግሞ ያው ሽግግር ስንል አመትና አመት በዚህ ሽሽጋግራል ምህዋር ያደርጋል ስንል ምህዋር የሚያደርግበት ዋናው አላማው እኛ የባለፈው ዘመን ተጠቅመንበት ሌላ ዘመን ሲመጣ ለዚህ ያደረሰኝ ምን ላድርግ ነው እኔ ለእግዚአብሔር ምን ትርጉም ስላለኝ ነው የሚል ሰው ራሱን እየመረመረ ደግሞ ከዘመን ዘመን ሲሽጋግር ለዚህ አድርሶኛል ብሎ ሰውም እንዲማርበት የሚደረግበት ምህዋር ነው ማለት ነው አውደ አመት። እድሜስትልን ሊቀሊቃውንት ዮሴፍ ደሳለኝ አሁን እየሰማችሁት ያለው እንግዲህ የአውዳ አመትን ትርጉም ሊቃውንት በሊቃውንት አንደበት በቤተክርስቲያናችን ትንታኔና እይታ በመጽሐፍ ቅዱስ አመለካከት ወይንም ደግሞ በስነ መልኮት እይታ ሊቃውንት ቤተክርስቲያን ካስቀመጡልን ተነስተው ነው አባቶቻችን እንዳስቀመጡን የአባቶቻችንን ትምህርት እየሰማን ያለነውና መምሮቻችን እግዚአብሔር እድሜ አብዝቶ ይስጥልን። ወደ መጨረሻው ሐሳብ አመት በመጽሐፍ ቅዱስ እንዴት ይገለጻል መጋቢ አዲስ ዳንኤል? አመሰግናለሁ። አመት በመጽሐፍ ቅዱስ ያን አሁን ስከሆነ የተነጋገርንበትን ጨምሮ ነው። ምክንያቱም ይህንን ሁሉ የነገረን ሰከንድንም የነገረን ደቂቃንም የነገረን ሰዓትንም የነገረን ዕለትንም ሳምንትንም ወርንም አመትንም የሚነግረን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዳ እንጂ ከዛ የወጣ ነገር የለም። ከዛ ከውጭ ከወጣን ግን እንደ አውሮፓውያን ወደ ፍልስፍና ነው የምንሄደው። ኢትዮጵያ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በመጽሐፍ ቅዱስ ስለምትመራ አመትን ከመጽሐፍ ቅዱስ ነው የምትተዋጣው። እንደተነገረው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ስንል አመት ተጀመረ። በቃ መጥቀሉ አመት ተጀመረ። አዳም በተፈጠረበት ቅጽበት ወይም ዓለም በተፈጠረበት ቅጽበት በዛ ሰዓት አመት ተጀመረ ማለት ነው። አመት ምን ነው? የቀናቱ ስብስብ ነው ብለናል አይደለ? ሊቀሊቃውንት ማው እንደገለጡት መስከረም የጀመር ነው ዙሮ ሲመጣ አውዳ አመታል ነው። እንደውም ርሳንም ይጨምሩበታል። ያሬድ ውስተ ርሳ አውዳ አመት ተጽፈት እስካርከ ይለዋል ዮሐንስን። የአመቱ ዝረት ራሱ መስከረም አንድ ቀን ነው ማለት ነው። ዙሮ መልሱ መስከረም ላይ አንድ ስለምን አንድ ብለኔ ነው እንዞርና ኦደ ብሎ እንትን አውድም ይለውን ከዛ እንደሚወጣ ነግረውናል። ዙር ማለት ነው ብለውናል አይደለ? ያ ዙሮ የሚመጣውን ነው እንግዲህ ርስ ብለን ርስ ብሎ ወስዶታል። ስለዚህ በመጽሐፍ ቅዱስ አመት እንዴት ተጀመረ ሲባል ገና በዘፍጥረት መጽሐፍ እንደተጻፈው እግዚአብሔር ሰማይና ምድርን ሲፈጥር አመት ተጀመረ። ያ አመት ደግሞ የቀኖች ቀደም ሊቀሊቃውንት እንደነገሩን ሰከንዱ ደቂቃውን ደቂቃው ሰዓቱን ሰዓቱ ዕለቱን ዕለቱ ሳምንቱን ሳምንቱ ወሩን ወሩ አመቱን እየወለደ ትንሹ ትልቁን ብለውናል። አሁን አለንበት ላይ ደረሰ። ስለዚህ መጽሐፍ ቅዱስ ሲነግረን አመት የቀናቶቹ ስብስብ እና በዚያ በአመቱ ውስጥ ሰዎች ስራ ይሰሩባቸው። ሌላው ምንድነው? ወሃቦ እግዚአብሔር ለሰው ሰባ ማይለ ይንበር በዲ በመድር ይላል። ለሰው 7 አመት ሰጠው ሲል 7980 ላይ ነው አመት የሚያልፈው ተብሎ አመሩ ተወስኗል። እንግዲህ ያንን ቀኑን መቼ እንደሆነ አናውቀውም፣ ማለት ክርስቶስ የሚመጣበትን አናውቀውም፣ ግን ዓለም የሚያልፍበት ተወስኗል። ስለዚህ አመት ሰጠው ብሎ በመጽሐፍ ተቀምጧል። መጽሐፈ ሄኖክ ላይ በብዙ መልኩ ተብራርቶ እናገኘዋለንና አመት በመጽሐፍ ቅዱስ
በፍጥረት ጀምሮ ቀኖቹ እየተባዙ የሚመጣው ዙሮ የሚገኘው አንድ አመት ይሄ ማለት አውደ አመት የምንለው ነው ማለት ነው። ለሰጡን ማብራሪያ መጋቢ አዲስ ከልብ እናመሰግናለን። እንግዲህ እንደሰማነው ነው መምራችን እንደተናገሩት አሁን ምን ሄደው ተጨማሪ በዚህ ሐሳብ ላይ ሊቀሊቃውንት መልእክት ካላቸው እሳቸውን እንሰማለን። ጥሩ ያው መጋቢ አዲስ በሰፊው ገልጸውታል። እንደው ማለት ያው በዘመን ውስጥ አመት ስንል መጽሐፍ ቅዱስ አመት አመት ይያለ ሲጠቀስ ያው ሰዎች ምን መስራት አለብን የሚለውን ለማየት ካልሆነ በስተቀር በዚህ ላይ ሌላ ማብራሪያ የሚያስፈልገው አይደለም በሚገባ ገልጸውልናልና ያው እንግዲህ በአብዛኛው እንደው ዳዊትና ኢሳይያስ አፍስቶ ይናገር ስለ አመት ማለት ሰዎች በአመት ውስጥ ሲኖሩ አመት ለሰዎች ያለው ውጤትና ሰዎች ለአመት ያላቸው ግንዛቤ ወይም አመትን ሰዎች እንዴት መጠቀም አለባቸው ወይስ አመት ነው ለሰው የሚጠቀም ሰውን የሚጠቀምበት የሚለውን እንደው ይሄን ለግንዛቤ ያለ ሚመናኑ ማስረዳት ካለብን ነው። እና እንደው ነብይ እግዚአብሔር ቅዱስ ኢሳይያስ በዚህ ነገረ ስጋዊን አብዝቶ በተነተነበት ነገረ ድነትን ወይም ያምላክን ሰው መሆንና በራእይ ተገልጾ ብዙ ጊዜ ነቢያት እግዚአብሔርን አየነው ሲሉ እግዚአብሔር በተለያየ ህብረ ምሳሌ እየተገለጸላቸው አይተውታል። በቀጥታ በአካል የማይታይ ባህሪ ረቂቅ መለኮት ስለሆነ እና ከዚያ መካከል ነቢዩ ነገረ ስጋዊ በተገለጸበት በብዙ አንቀጽ ቢገልጽም በምዕራፍ 63 ላይ በተለይ እንደው መጀመሪያ ሲጀምር መኑ ውእቱ ዝንቱ ዘወፅአ ኤዶምያስ ቀይሃ አልባስ ዘእምባሶር ዘይሐውር በኃይሉ ወያድኅን በመዝራይቱ ይህ ማን ነው ቀይ ልብስ ለብሶ ከኤዶምያስ ምድር የሚወጣው እያለ ስለ ነገረ ስጋዊ ተነትናል። 700 ዓመት በኋላ የሚሆነው ነገር ነው እያየ ነቢይ የሚናገር። ያው ነቢይ ስንል ወደ ላይ ዓለም ሳይፈጠር የነበረን ነገር ጭምር ማወቅ የሚችል በሱ ዘመን ማንንም ንግስታት ሳይፈራ ሰላም ልኮተ እግዚአብሔር ብቻ ቀናይ ሆኖ የሚኖር አንድ አቋም ያለው በመንፈሳዊ ህይወት ብቻ የሚመራ ሌላው ወደፊት ዓለም ካለፈ በኋላ እንኳን የሚኖረውን ዓለም በግልጽ ማየት የሚችል በህሊና መነጽር ማየት የሚችል ማለት ነው። እና ከዚህ አንጻር 700 ዓመት በኋላ የሚሆነውን ነገር ሲናገር ይህ ማን ነው ይላል። በሰሜን እስራኤል ሰንሰለታማው ገለአድ ተራራ ላይ ተቀምጦ ነው እና ትንቢት ሲናገር የነበረው ይህ ማን ነው ከኤዶምያስ የወጣው ቀይ ልብስ የለበሰው በኃይሉ የሚራመድ በክንዱ የሚያድን እያለ ይናገራል። እና ስለዚህ ይህ ማን ነው የሚለው መኑ ውእቱ ዝንቱ የሚለው ውእቱኬ ኢየሱስ ክርስቶስ ይህማ ኢየሱስ ክርስቶስ ነው አለው። ዘወፅአ ኤዶምያስ ኤዶምያስ ማለት ያው የኤሳው ሁለተኛ ስሙ ነው እና እስመ ኤዶምያስ ማዲያ መገዴላ ይእቲ ናዝሬት ቤተልሔም ዘተወልደ ባቲ መድኃኒነ ክርስቶስ። ይቺማ ኢየሱስ ክርስቶስ የተወለደባት ናዝሬት ገሊላ የኤሳው ሀገር ናት፣ ቤተልሔም የኤሳው ሀገር ናት ብሎ ከገለጸ በኋላ እስመ ዘእምባሶር ብሂል ይተረጉም ስጋ ማርያም፣ ቀይ ልብስ የተባለው ደግሞ የማርያም ስጋ ነው ብሎ ገልጾታል። እንደው ሊቁም ሲናገር ደራሲውም ሲናገር ሰላም ለገቦከ አዘዝከ ስጋዊ ፍሉህ እንተ ምንደው ተውህ በፈልፈለ ቅዱሳን ወንጽ ኢየሱስ ክርስቶስ ዘኢሳይያስ መካ አማስተራይከ በልብሰ ባሶር ቀይ ብሎታል። በባሶር ስጋ አምሳል በስጋ አምሳል ቀይ ልብስ ለብሰታይ በነቢዩ ኢሳይያስ የታየ ነው እና ዋናው ነጥቡ። ስለዚህ ይህንን እያለ ሲተረጉም ነገረ ስጋዊን እየዘረዘረ ከመጣ በኋላ ይመለስና ለምን ልብስህ ቀላ ይለዋል። ለምን ልብስ ቀላ ብሎ ሲጠይቀው ወደ ሰው ልጆች መጥቻለሁና የሰው ስጋ ለብሻለሁና በስጋ ተገልጫለሁና የወይን አውድማ ማለት የሰው ልጅ ሰው ስጋ መልበሱን መዋሃዱን የኛ ባህሪ ማድረጉን መግለጽ ነው እያለ እየተነተነ ከመጣ በኋላ እንደገና መልሶ ወደ ምን ይመጣል? ህዝቡ በድሏል፣ ኃጢአተኛ ነው፣ እኔም በደለኛ ነው እያለ ራሱን ከህዝቡ ጋር ቆጥሮ ጻድቅ ሆኖ ሳለ ራሱን ኃጥእ አድርጎ ነቢዩ ልመና ይገባል። ወደ እግዚአብሔር ይጮሃል፣ ያለቅሳል። አቤቱ ስማን፣ ይቅር በለን፣ ለዚህም ሁሉ መፍትሄው አንተ ነህ። አርዮከ ሰማያተ ረድ ወተወለድ፣ ሰማያትን ሰንጥቀህ ናና ውረድ ተወለድ፣ ሰማያትን ሰንጥቀህ ውረድ ተወለድ። ወኮነ ጽድቅነ ከመ ጽድቀ ትክቶ፣ እንደሆ እንትናችን ጽድቃችን ሁሉ እንደ መርገም ጨርቅ ሁኖ ሰው እንደሚጠየፈው ሊለብሰው እንደማይችል ሁኗል። እንደዚያ ሁነናል፣ ጽድቅ ብንሰራም ከንቱ ሁነናል። ሁልጊዜ ከጽድቅ ወደ በደል ነው የምንመላለሰውና በአንድ ነገር መቆም አልቻንም የሚል ይህንን እየጮኸ ያለቅስ ነበረ፣ ህዝቡን ወክሎ ማለት ነው። እያለ በሚልበት ሰዓት ወመጻ ቃል አዶናይ ሀቤ፣ ይህንን በምጮህ ሰው ጩኸቴን ሰምቶ እግዚአብሔር ወደ እኔ መጣ ይላል። ከዚያ በኋላ የእግዚአብሔር መምጣቱ ምክንያቱ ምንድን ነው ብላችሁ የምጠይቁ ከሆነ ወተዘከረ እግዚአብሔር መዋዕለ ዓለም በይንተ ህዝቡ ይላል። የቀድሞ ዘመኑን እግዚአብሔር ለህዝቡ ስለ ህዝቡ አሰበ ይላል። አይ አሁን ዘመን ወይም አመት የሚለውን ስንመለከተው እኛ መልካም ስንሰራ እግዚአብሔር እኛን በዚያ ዘመን እንደሚያስበን ነው። አሁን አዲስ አመት ሲባል የነበረውን ያንን የቆሸሸውን ሰውነታችንን
በዘር በጎጥ በሸለቆ በቋንቋ በዚህ በፖለቲካ በቀበሌ በነገድ ተደራይተን ስንባላ የዚያው ውጤት ደግሞ አገር ሰላም እንዲያጣ ሰዎች ህፃናት አረጋውያን ቤተሰቦቻችን ወገኖቻችን ሁሉ ሰላም እንዲያጡ ያደረገው የዚህ ውጤት ስለሆነ ይሄንን አሮየ ዘመን ስንል ይሄን አሮየውን ህይወታችንን ትተን መልካም አዲስ ዘመን ስንል የኛ ዘመን የኛ ህይወት የሚታደስበት ማለት ነውና የቀድሞም ዘመን አሰበ ሲል አብየቱ ይሄን ሁሉ መከራ የመጣብን ያንተን ስለበደልን ነው በዚህ ዘመንና ጥሩ ዘመን አንጣልን ብሎ በመጮሁ ጥሩ ዘመን መጣ ማለት ነውና ወተዘከረ ሙአይለ ዓለም የሚለውን የቀድሞ ዘመኑን አሰበ እግዚአብሔር ስንል ቀድሞ የነበረው መልካም ዘመን ይሰጣቸው ዘንድ ፈቀደ ነው መልካሙ ዘመን አለፈና ክፉ ዘመን ለምን ቢባል በሰው ኃጢያት ምክንያት ዘመን ይከፋል ሰው ሲከፋል ሰው መልካም ሲሆን ዘመን መልካም ይሆናል እንጂ ዘመን ከፍቶ ያቀም ይሄው ነው ይሄንን አዲሱን አመት በእንዴት አይነት ሁኔታ ነው ልናከብሩ የምንችለው እንግዲህ ዛሬ ያለንበት ሁኔታ በተለይ አሳሳቢ ጉዳይ ነው በተለያየ ሁኔታ ላይ ዓለማችን ወይም ደግሞ ሀገራችን ኢትዮጵያ በጣም በሚያስጨንቅና በብዙ ነገር ተሰቅዛ ያለችበት ሁኔታ ነውና ይሄንን አመት እንዴት ሆነን ልናሳልፈው እንችላለን ለአዲሱ አመት እኔ እንደ መጨረሻ መናገርም ፈልገው በዳዊት መዝሙር 50 10 ላይ ልበ ንጹህ ፍጥር ሊተግዚኦ መንፈሰ ረቷ አድስ ተከርሴ አቤቱ ንጹህ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ ይላል አሁን እንግዲህ አድስ ልብ የሚፈጠር ሆኖ አይደለም ያንን የነበረን ልብ ግን ከቂም ከበቀል ከጥላቻ ከዘረኝነት ከመቀኝነት አሁን ሊቀሊቃውን እንዳሉት ባለፈው ዘመን ከሰራናቸው ክፉ ስራዎችና መለያየት ዘረኝነት በቤተክርስቲያንም ባንዳንድ ቦታም በማንኛውም ቦታ በተለይ በሀገራችን አሁን ብዙ ነገሮችን 2013 ላይ አስተናግደናል ከዚህ ነገር የራቀ ልብ አድርግልኝ ተዘክሮት እግዚአብሔርን የሚያስብ ልብ ከኃጢአት የሚራቅ ያዕቆብ እንዳለን ኦሆ በልወለ እግዚአብሔር ወንበየ በልወለ ጋኔን ወይ ጎይም ነክሙ እግዚአብሔርን ሽበጀ በሉት ጋኔን ግን እንቢ በሉት ከናንተም ይሸሻል እንዳለ ከጋኔን ከዲያብሎስ የምንሸሽበት ወደ እግዚአብሔር የምንቀርብበት አመት እንዲሆን ህዝቡም ይህንን አውቀው ይህንን ተረድቶ አቤቱ ለንጹህ ልብን ፍጠርልኝ ማለት ይገባል። ይህ ማለት ከሐቂም ከበቀል የነጻ ንጹህ የሆነ ለንሳ የሚበቅ ስጋውን ደሙን የሚቀበል አስተሳሰብ ያለው ልብ ማለት ይሄ ስጋ ልብ አይደለም ይሄ ደም መርጨት ነው ስራው አስተሳሰቡ አይመሮ ጠባይ እንለዋለን በቤተክርስቲያን አነጋገር እሱ የነጻ እንዲሆን ከማንኛውም ጋራ ሐዋርያው ጳውሎስ እንዳለ ወመሰይት ካለከው ምስለ ሁሉ ሰብ ተአሃው ቢቻላችሁስ ከሰው ሁሉ ጋራ ሁሉ ወንድም ይወንድም የተባባሉ ይላል ቢቻለን ከማያምነውም ጋራ እንኳን አማኙ ቀርቶ ማለት ነው ስለዚህ አዲሱን አመት ልቡናችን ንጹህ ሆኖ ከቂም ከበቀል ርቀን እግዚአብሔርን የምናመሰግንበት እግዚአብሔርን የምናከብርበት ከኃጢአት የምንወጣበት ከመለያየት ከዘረኝነት ይህ ከጥላቻ መንፈስ የምንርቅበት አመት አድርገን ከተቀበልነው አዲስ ነው አለያ ግን ይሄ የነበረውን ባሁን ባሳለፍነው አመት ያደረግነው ነገር ሁሉ የምናስቀጥለው ከሆነ አሮየ ነው አሁንም አዲሱን አመት እንደዚህ አድርገን ልቡናችንን አንጽተን በቀና መንፈስ ሆነን ተቀብለን ያለፈውን አመት ሳይሆን በአዲስ መንፈስ የምንመረበት ከሆነ ህዝቡን ይሄን የሚያድርግ ከሆነ ለህዝቡ ሆነ ለሁላችን አመቱ አዲስ ነው ማለት ነው ስለዚህ አመቱን መላውን አዲስ ማድረግ ይቻላል ልቡናችን ይቀና ከሆነና ይሄ እንዲሆን መልክቴ ነው እድሜስተልን መጋቢ አዲስ መምር ዳንኤል በእውነት ለሰጡን ማብራሪያ ከልብና መሰግናለን ተመልካቾቻችን እንግዲህ በዛሬው ለት ላይ ተላላቅ አንጋፋ የቤተክርስቲያን መምራን ናቸው ቀርበው መልክታቸውን ያስተላልፉልን መልክቱ ደግሞ የቤተክርስቲያን መልክት ከመሆኑ አንጻር ለነሰማው የሚገባው ነገር እንግዲህ በዝርዝር ሐሳቡን ወደናንተ ያመጡት ነገር ሁላችን እንደወረደ ሰምተነው በተለይ በሀገራችን ጉዳይ የሆነና እየተከናወነ ያለው ጉዳይ ከዘረኝነት ጸድተንና ነጽተን እንደዚሁም ደግሞ ከስጋው ያስተሳሰብ ከሚበላው ከሚጠጣው የዘለለ የዘላለም አምላክ በቃሉ በኩል የተናገረንን በመምሮቻችን በሁለቱም ሊቃውንት የተነገረውን መልእክት ሙሉ ለሙሉ ወስደነው በእውነት በዓሉን የእውነት በዓል በእውነት ደግሞ ክርስትናው የሚፈልገውና የሚጠበቅብን ነገር ሁሉ አድርገን በዓሉን የሰላም የፍቅር ያንድነት ያድርግልን ሰላም እግዚአብሔር ከሁላችን ጋር ይሁን ይቆይ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋግራችሁ ዛሬ ባሳለፍነው የበዓል ሰሞን የተከናወኑ በጎ ተግባራትን እንቃኛለን
የመጀመሪያው በጎ ተግባር ያሳለፍነው የ2013 ዓመተ ምህረት ፍጻሜው ላይ በጳጉሜና አራት የተተገበረ ሲሆን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በሚመራው በሃይማኖት ዕውቀት ማስፋፊያ ማህበር አማካኝነት በኑሯቸው ዝቅተኛ ለሆኑ ወገኖች የበዓል ስጦታ ተለግሷል። በጉለሌ ክፍለ ከተማ ወረዳ 4 እና ወረዳ 5 ለሚኖሩ 400 ያህል ኑሯቸው ዝቅተኛ ለሆኑ ወገኖች ድጋፉ የክፍለ ከተማና የየወረዳዎቹ አመራሮች በተገኙበት የተከናወነ ነው። በድጋፉ 10 ኪሎ ዱቄትና 1 ሊትር ዘይት ተሰጥቷቸዋል። በቅድሚያ በጉለሌ ክፍለ ከተማ ወረዳ 4 የተከናወነውን የድጋፍ መርሃ ግብር ስንመለከት የመክፈቻ ንግግር ያደረጉት የወረዳው ዋና ስራ አስፈጻሚ ወይዘሮ ኤደን ካሳ ናቸው። እዚህ ዓመት ከፍተኛ የሆነ የኢኮኖሚ ግሽበት እንዳለ ይታወቃል። ኑሮ ውድነቱ ከጊዜ ጊዜ እየተባባሰ እንደሆነ ይታወቃል። በተፈጥሯዊም በሰው ሰራሽም ምክንያቶች ይህን መነሻ በማድረግ ክቡር ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሃይማኖት ዕውቀት ማስፋፊያ ማህበሩንም መስራች አባታችንንም ብታመሰግኑልኝ። የሃይማኖት ዕውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በበኩላቸው በዝግጅቱ ለተገኙት የእንኳን አደረሳችሁ መልእክት ካስተላለፉ በኋላ አያይዘውም ለድጋፉ የተባበሩትን ሁሉ አመስግነዋል። በየበዓላቱ እንደዚህ መርጠው አዘጋጅተው እናንተን እኔ ለመስጠት ነው የምመጣው። በድርጅቱ በኩል መዘጋጀት ያለበትን ነገር ያዘጋጃሉ። ሰው በመምረጡ በኩል ደግሞ ወረዳው በጣም እንግዲህ በየብሎኩ ብዙ ድካም አድርጎ ነው የሚመርጠውና ለነሱም ለመረጡ ላቀረቡ ላዘጋጇቸው ምስጋና አቅርቡልኝ በጭብጨባ ማለት ነው። እንግዲህ ይህንን ገንዘብ የምሰበስበው ከምእመናን ነው፣ ከመላው ዓለም ማለት ነው። በአገር ውስጥም በውጭ አገርም መጽሐፍ እንዲህ ይላል፣ ለነዳያን ለችግረኛ የሚያስብ ምስጉን ነው ብፁዕ ነው ይላል። ሃይማኖት ያላቸው በሃይማኖታቸው፣ ሃይማኖት የሌላቸው ደግሞ በሰብአዊነታቸው እርዳታውን እንዲያገኙ ከመላው ዓለም ያው በመላው ዓለም ከሚገኙ በኢንተርኔት አማካኝነት ያው እየላኩልኝ ነው። በባንክ በኩል ነው ገቢ የሚደረገው ለማህበራችን። ሁሉም ሰው ከእለት ጉርሱ ከአመት ልብሱ ከፍሎ ወደ እናንተ የላከው ለነዛ በጎ አድራጊዎች ደግሞ ምስጋና አቅርቡልኝ፣ ምስጋና አቅርቡ። አዎ፣ ሰላም ከሌለ እርዳታውም የለ፣ ስጦታውም የለ፣ ሁሉም የለም። ስለዚህ ለሀገሯ ለኢትዮጵያ እንድትጸልዩ የሚረዳችሁም እንድታገኙ መጸለይ ያስፈልጋችኋል። አገራችንን ሰላም ያድርግልን። በመርሃ ግብሩ የተገኙት የወረዳው ዋና ስራ አስፈጻሚ የህዝብ ግንኙነት ኃላፊ አቶ ሳሙኤል ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን ካመሰገኑ በኋላ የድጋፍ መርሃ ግብሩ ተከናውኗል። ይሄ በዓል በጣም አስቸጋሪ ሁኔታዎች ውስጥ ሆነን ባለንበት ጊዜ የሚከበር በዓል ነው። ሆኖም ግን እሳቸው ወይም ማህበሩ ካላቸው ላይ ለእናንተ ድጋፍ ለማድረግ ላሳዩን መልካም ፈቃደኝነት በእናንተ ስም በአስተዳደሩ ስም ከልብ እንድታመሰግኑልኝ እጠይቃለሁ። አንዴ እስቲ ሞቅ አድርጋችሁ አመስግኑልን። ድጋፉን ያገኙት የጉለሌ ክፍለ ከተማ ወረዳ 4 ነዋሪዎችም ለተደረገላቸው ነገር ሁሉ ምስጋናቸውን አቅርበዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ በችግራችን ስለደረሱ እናመሰግናለን። ከወረዳ 4 ነው የመጣሁት። ስሜም በቀለች እባላለሁ እና በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ አመት አመት ያደርስልን፣ አውደ አመት ይስጥልን። ሰለሞንም በሩ ዘይትና 10 ኪሎ ዱቄት ነው ለሰጡንም ለባቴ ገብረ መስቀል እድሜና ጤና ይስጠልን። ከጉለሌ ክፍለ ከተማ ወረዳ 4 በተጨማሪም
በወረዳ 5 አዲስ አመት ምክንያት በማድረግ በዝቅተኛ ኑሮ ለሚገኙ ወገኖች 10 ኪሎ ዱቄትና 1 ሊትር ዘይት ድጋፍ ተበርክቷል። ድጋፉ የወረዳው ከፍተኛ አመራሮች በተገኙበት ተከናውኗል። ሊቀትጓን መምህር ገብረ መስቀል ኃይለ መስቀልም በወረዳ 5 ድጋፍ በተደረገላቸው ወገኖች ፊት ለድጋፉ የበኩላቸውን ላደረጉ አካላት ሁሉ በድጋሚ ምስጋናቸውን አቀርበዋል። በመላው ዓለም ያሉ በመላው ዓለም በአገር ውስጥም በውጭ ሀገርም እኛ ብቻችንን አመት ባለን አዲስ አመት ሲመጣ በአዲስ አመት ብቻችንን በልተን ብቻችንን አቂጠን ብንደሰት አይጠቅመንም ደስ አይለንም ብለው ይህንን ማህበር ያደርሱልናል ብለው አመነው ገንዘባቸውን በባንክ በኩል ልከው አሁን ለዚህ ዝግጅት ከ300,000 ብር በላይ ወጥቶበታል። ይህንን ገንዘብ አምነው ለእናንተ ስለላኩልን በመላው ዓለም ላሉ ለረድዮቻችን ሁልጊዜም ለማይለዩን በአመት 3 ጊዜ በአዲስ ዓመት በገና በትንሳኤ ይህንን ለሚያደርጉልን አመስግኑልን ለበጎ አድራጊዎች። በየአመቱ አባታችን እንደዚህ አይነት ልግስና ይለግሳሉ ሁላችሁም ታውቃላችሁ ማለት ነው። ይሄ መታደል ነው ከሚቀበል ይልቅ የሚሰጥ ብዙ ነው ይላልና እንዲህ አይነት ልግስና መለገስ በራሱ መታደል ነው። ለነለም እንችለው ትልቁ ነገር እድሜና ጤና እንዲሰጥልን ብቻ መመኘት ነው። ላደረጉልን ተበብር በእናንተ ስም እኛም በወረዳው አስተዳደር ስም ከልብ እናመሰግናለን እግዚአብሔር ይስጥልን። ስሜ መላክ ማደግ ይባላል። ምሳራው ጉለሌ ክፍለ ከተማ አርዳ ምሳራኛ ነው አግሮ ጽፈት ቤት ነው። የስራ ድርሻዬ ያው የማህበራዊ ሴፍቲ ኔት እና ኑሮ ማሻሻያ ባለሙያ ነኝ። እንግዲህ ያለው ኔታ እንደሚታየው ነው ደካሞች ናቸው አብዛኞቹ ጧሪ ደጋፊ ሉላቸው የህብረተሰብ ክፍሎች ናቸውና የነበረው ደት ትንሽ አድካሚ ነው። ነገር ግን ያው ይሄ ትልቁ ስራ የህሊና ስራ ነው ማለት ይህን ነገር ስናደርግ እንዲ ከፈጣሪም እንዲሁም ደግሞ በዚህ ምድር ላይም ሳለን ብዙ ነገሮችን እናገኛለንና ከዛም ጋር በተያያዘ ያው አባታችን መተው ዛሬ ለተለያየ ህብረተሰብ ያደረጉት ነገር አይተናል። ስለዚህ እነዚህ ብቻ ናቸው አሁን የመረጥናቸው በጣም ብዙ ናቸው። ነገር ግን ሁሉንም በአንዴ ማድረስ አይቻልምና እንደዚህ በመደብ እየከፋፈልን አንዱን ዛሬ ሃይማኖት ዕውቀት ማስፋፊያ ማህበር የሚል ድጋፍ አድርገውልናል ማለት ነው። ሌላው ደግሞ ስንመለከት ያው የተደረገላቸው ድጋፍ 10 ኪሎ ዱቄትና ለእያንዳንዳቸው የህብረተሰብ ክፍሎች 1 ሊትር ዘይት ድጋፍ አድርገናል ማለት ነው። ድጋፉን ያገኙት ነዋሪዎችም ለተደረገላቸው ድጋፍ ምስጋናቸውን አቀርበዋል። ስሜ ሚሊዮን አስራት ይባላል። የምኖረው እዚህ ጉለሌ ክፍለ ከተማ ወረዳ 5 ቀጠና 2 ብዙ ጊዜ ያላቸው ሰዎች ያው እንደዚህ ለተቸገረ ሰው ከሚያድርጉ ይልቅ አልባሌ ነገር ላይ ባይጠፉት ነው ደስ የሚላቸው እና ልክ እንደው ከሳቸው ይሄንን ቢማሩ ነው ብዬ የምለው። ቢያንስ ልክ ከሳቸው አሁን ከነሱ ያነሰ ሀብት ሊኖራቸው ይችላል እና ግን እሳቸው ግን ምንም ሳይኖራቸው እንደዚህ ድሃን አስበው ከተለያየ ሰዎች ከተለያየ ማህበረሰብ ሰብስበው ለድሃ ሰዎች እንዳገዙ እንደረዱ ሁሉ ሌላው ደግሞ በኪሱ ያለ ሰው ወይ ደግሞ በባንክ ቤት ያላቸው ባለሀብቶች ቢኖሩ ልክ እንደዚሁ ከሳቸው ትምርትን ወስደው ይህንንም እንደዚህ ለተቸገረ ሰው እንዲረዱና እንዲያግዙ የሚል ምስጋና ነው ያለኝ። እኔን እንደረዱኝ እግዚአብሔር ምሳቸውን ያግዛቸው አመሰግናለሁ ምስጋና ነው ያለኝ። ወረዳ 5 ነኝ ባንቺ ተፈራ። እኔ የተሰጠኝ ድጋፍ እንግዲህ እኔም አንደኛ ስለሚያመኝ ነው ህመም አለብኝ ስኳርም ግፊትም አለ። ስለዚህ አሁን ነገር ስላደረጉልኝ በጣም ነው የማመሰግነው ብያለሁ። እግዚአብሔር ይስጥልኝ እድሜ ይስጥልኝ ብያለሁ። ስሜ ጀሚላ መሐመድ ይባላል። ሰፈር መጥቶ ጠሩኝ የክርስቲያኖችም ስለሆነ አንቺም ተጠርተሻል ብሎ ጠሩኝ መጣው ደስ ብሎኛል። እኔ 10 ኪሎ የጤፍ ዱቄትና 1 ሊትር ዘይት እኔ የልጆች እናት ነኝ በጣም ነው ደስ አለኝ። እናት ምንም የለኝም ነበር አሁን ራሱ ማለት ነው። አመሰግናቸዋለሁ በጣም በዘር በሃይማኖት በምን ሳይለይ ለሁሉም አንድ ላይ ነው የተሰጠው ለድሃ ተብሎ ማለት ነው።
ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ወደ ሌላኛው በጎ ተግባር ስናመራ በዘመን መለወጫ ማግስት መስከረም 2014 ዓ.ም በሃይማኖት እውቀት ማስፋፊያ ማህበር አማካኝነት ለነዳያን የምሳ ግብዣ ተከናውኗል። በዓላት በመጡ ቁጥር ምእመናንን በማስተባበር የምሳ ግብዣው እንዲከናወን የሚያደርጉት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በየዓመቱ በዓላትን ተንተርሶ ለነዳያን የምሳ ግብዣ ሲከናወን የቆየ ሲሆን የሃይማኖት እውቀት ማስፋፊያ ማህበር ከቅዱስ ሲኖዶስ ሕጋዊ ፈቃድ ካገኘ በኋላ የመጀመሪያው የነዳያን ግብዣ መርሃ ግብር መሆኑን ተናግረዋል። በዕለቱ የተሰበሰቡትን እንኳን አደረሳችሁ ካሉ በኋላም መልካም ምኞታቸውን ገልጸው ሃይማኖታዊ ምክርም ለግሰዋል። ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን በሰላም አሸጋገራችሁ የሚል በዓል ነው ያለን። ዛሬ በአዲሱ ዓመት የመጥምቀ መለኮት ዮሐንስን ረፍትና የአዲሱን ዓመት ምክንያት በማድረግ እናንተን የምንመግብበት ቀን ሲሆን ቀጣዩም ልደትን ቀጣዩም ፋሲካን እንደዚሁ በዚሁ ድንኳን በአብርሃም ድንኳን አብረን እንሰራለን። በሰው ላይ ሁለት ነገር ሲፈራረቅ ይኖራል፣ ድህነትና ብልጽግና። አንዱን ዓመት ድሃ ብትሆኑ አንዱን ዓመት ሀብታም ሊያደርጋችሁ ይችላል እግዚአብሔር። ዋናው ግን ተስፋ መቁረጥ የለብን። በተስፋ ዛሬ ባጣ ነገ አገኛለሁ። እዚህ ውስጥ ትላንትና በጣም ሀብታም የሆኑ ሰዎች ሊኖሩ ይችላሉ። ማን ያውቃቸዋል? እግዚአብሔር የሚያውቃቸው። በጣም ሰጪ የነበሩ ለጋሽ የነበሩ ሀብታሞች የነበሩ እዚህ ውስጥ አሁን እንደናንተ ቁጭ ያሉ ሰዎች ሊኖሩ ይችላሉ። አይዟችሁ፣ ዛሬ አጣችሁ እንጂ አልሞታችሁም። ልበ አምላክ ዳዊት እንዲህ ይላል፣ መገሰጽስ ገሰጽከኝ ለሞት ግን አሳልፈ አልሰጠኸኝም ይላል። ብዙ ወጣቶች አሁን እዚህ ውስጥ አላችሁ አይደለም? ብዙ ወጣቶች መስራት የሚችል እጅ አላችሁ፣ መስራት የሚችል አእምሮ ያላችሁ፣ ሀገር ማስከበር የምትችሉ፣ ሰርታችሁ መለወጥ የምትችሉ፣ ራዕይ ያላችሁ ብዙ አላችሁ እዚህ ውስጥ አይደለም? ነገ ብዙ ስራ ትሰራላችሁ። አይዟችሁ፣ በተስፋ ጠብቁ። ከዚህ በመቀጠል በምሳ ግብዣ መርሃ ግብሩ ብፁዕ አቡነ መቃሪዎስ የኢትዮጵያ ሶማሌና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ተገኝተዋል። የተዘጋጀውን ማዕድም ባርከዋል። ለተሰበሰቡት ወገኖችም አባታዊ ቡራኬ ሰጥተዋል። ኢትዮጵያ ሰላም ሽብዛ ተጠለይ በእግዚአብሔር ታጋገሬ ሰላም ሽብዛ ተጠለይ በእግዚአብሔር ታጋ የውጣ ውረድ የጉስ ኩንናው ከእግዚአብሔር ነው መከራ ማብቀው ሰላም ይሁንቴ ሊሆና ሰላም። የበረከት ዓመት ያድርግልን፣ የስምምነት ዓመት ያድርግልን፣ የመንፈስ ቅዱስ ዓመት ያድርግልን። አባታችንን ሊቀ ትጉሃን ባህታዊ ገብረ መስቀልን ከየትኛው አቅጣጫ እያስተባበሩ እናንተን ለሚያደርጉት ሁሉ የቅዱሳን አባቶቻችን በረከት ረድኤት ለአባታችን ለባህታዊ ገብረ መስቀል ኃይለ መስቀል በረከትን ያድልልን። በዚህም በጉልበታችሁም በሐሳባችሁም በገንዘባችሁም እየተባበራችሁ ያላችሁ ለእነ አባት የወላዲተ አምላክ የድንግል ማርያም አማላጅነት አይለያችሁ። እናንተም እዚህም የተሰበሰባችሁ አማካይነት በእሳቸው አማካይነት ነው። ጸጋውን ያብዛላቸው በሉ። በረከትን ያብዛላቸው፣ አንድነትን ያብዛላቸው፣ ስምምነትን ያብዛላቸው። እናንተን በጉልበት
እየተራዳችሁ ሁሉ ተራዳይ መልአክ ይዘዘላችሁ ሀገራችንን ኢትዮጵያን ሰላም ያድርግልን ማዳችንን የሐዋርያትን ማድ የባረከ አምላካችንን የኛ ማዳችንን ይባርክልን የምትመገቡት ምግብ ሁሉ ለበረከት ያድርግላችሁ እግዚአብሔር ለእግዚአብሔር በበረከት ይጠብቃችሁ ከተመጽዋችነት ስራ ሰርታችሁ መጽዋችነትን የምትገቡበት ቀን አጭር ያድርግላችሁ በቀጣይ በብፁዕነታቸው አስጀማሪነት የምገባ ስነ ስርዓቱ የቀጠለ ሲሆን ነዳያን እየተመገቡ የቀጨኔ ምዕራፈ ቅዱስ አንሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ዋና አስተዳዳሪ መላከ ጸሃይ ቆሞስ አባ ተክለ ሃይማኖት ጸጋዬ አባታዊ መልካም ምኞታቸውን ገልጸው ምክራቸውን ለግሰዋል። አመታቱን አሳልፎ አዲሱን አመት የምንባረክበት የምንቀደስበት ከዚህ በፊት በህይወታችን የጎደለውን ነገር የምናይበት በጎደለው ህይወታችን የጎደለብን ነገር አስተካክለን ወደፊት በተስተካከለ መንገድ በአዲስ ህይወት በአዲስ ተነሳሽነት እግዚአብሔርን የሚያገለግልበት ዘመን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አዲስ አመት መጣ ሲባል ከትላንትና የተለየው ስራ ሰርተን ራሳችንን ሀገራችንን ወገኖቻችንን የምንጠቅምበት ዘመን ሆናለበት። እንኳን አደረሳችሁ። እግዚአብሔር አምላክ ለከርሞ ደግሞ እንደዚሁ ላችንም በረከት የበረከት አመት አድርጎ አመቱን ሰርተን የምንባረክበት ከእግዚአብሔር ጋር የምንገናኝበት ሰላም የምንሰፍንበት ሰላም የምንሰማበት ሰላም የምንሰብክበት በሰላም የምንመላለስበት የሰላም ዘመን እንዲያደርግልን እግዚአብሔር ቅዱስ ፈቃድ ይሁንልን። በመንበረ ፓትርያርክ ጠቅላይ ቤተ ክህነት የዜና ቤተ ክርስቲያን ጋዜጣ አዘጋጅ የሆኑት መምህር ስዩምም ለተጋበዙት ምእመናን ዕለቱን የተመለከተውን ታሪክ መጽሐፍ ቅዱስን ተንተርሰው አስተምረዋል። ነስኡ እስመ ቀርበት መንግሥተ ሰማያት፣ እነሆ መንግሥተ ሰማያት ቀርባለችና እያለ የእግዚአብሔር መንግሥት ሲሰብክና ሲናገር የነበረ ስለ እግዚአብሔር መንግሥት ስለ እግዚአብሔር መንገድ ሲጠርግ የነበረ ታላቅ ሐዋርያ ነው። ያ ይህ ሐዋርያ ነቢይ፣ ሰማይት፣ ካህን የሆነ እናቶች ከወለዱት መካከል የተለየ ነቢይ ሐዋርያ ነው። እግዚአብሔር ከእናቱ ማኅፀን የመረጠው ሐዋርያ ነው። ይህ ሐዋርያና ሰማይት ካህን በዛሬ ዕለት አንገቱን የተከለለበት ዕለት ነው። ሰማይት የሚለውን ስንመለከት ምስክር ማለት ነው። ሰማይታ ስንል ደግሞ ምስክሮች ማለት ነው። ስለዚህ በዛሬው ዕለት በእውነት ባላዊው በንጉሱ በሄሮድስ ፊት በእውነት አንገቱን የተቆረጠበት ዕለት ነው። በመጨረሻም አዲስ ዓመትን ምክንያት በማድረግ የተከናወነው የነዳያን የምሳ ግብዣ በብፁዕ አቡነ መቃርዮስ መልካም ምኞትና በጸሎት አሳራጊነት ተጠናቋል። በመላው ዓለም የምትገኙት አባታችሁ እየሰሩት ያለ የአብርሃም ሥራ ስለሆነ ተባበሯቸው። አንድ ለእያንዳንዱ ድሃ የሚያበላ የተወሰኑ ሰዎች ብቻ ናቸው። በአመት እስከ 4-5 ጊዜ ለነዳያንን ተመግባላችሁ። በአባታችን በባህታዊ ገብረ መስቀል ኃይለ መስቀል አማካይነት ስለሆነ የእሳቸው ቃል ሰምታችሁ የምታደርጉት ሁሉ ተራዳይ መልአክ ይዘዘላችሁ። አሜሪካም ያላችሁ፣ አውሮፓም ያላችሁ፣ አውስትራሊያም ያላችሁ፣ አረብ አገርም ያላችሁ፣ አገር ውስጥም ያላችሁ፣ ሳውዝ አፍሪካም ያላችሁ በሙሉ ለእሳቸው የምታደርጉት ሁሉ ስጦታችሁን ወላዲተ አምላክ ድንግል ማርያም ትቀበልላችሁ። ይህ ዓመት የበረከት ዓመት ያድርግላችሁ። የስምምነት ዓመት ያድርግላችሁ። የመንፈስ ቅዱስ ዓመት ያድርግላችሁ። የቅዱሳን አባቶች የእመቤታችን የቅድስት ድንግል ማርያም አማላጅነት አይለያችሁ። ለዚች ዕለት ለዚህ ሰዓት ያደረሰን አምላክ አሁንም ለብርሃነ መስቀሉ በሰላም ያድርሰን ያድርሳችሁ። አሜን። አቡነ ዘበሰማያት። ይህ የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት
የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744075 በአዋሽ ባንክ 01-3205-3998-00 በወጋገን ባንክ 08-98-05-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።